ليلى እሱንም ከሰሞኑ እናመጣላቸዋለን ብለው ቃል ገብተውልናል እና ሌሎቹም እንደዚህ እንደነሱ እንዲረዱን ነው የተጠቅሰው የፈለጉ እና በእውነቱ የኢትዮጵያ ሕዝብ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። የተባረኩ የኢትዮጵያ ሕዝብ ክፉ አይንካው፣ መንከራ አይጠመው፣ ሁልጊዜ ሰላም ያግኙ እና ልጆቻቸውም እንዲያስተምሩ እንዲባረኩ ያደርግላቸው። የኢትዮጵያ ሕዝብ በእውነቱ ሩሩህ ነው፣ ሩሩህ ሕዝብ ነው። በየጊዜው እያመጣ እየደገሰ እያለ እያበላን እያጠጣን ነው። እግዚአብሔር ይስጣቸው፣ እግዚአብሔር ይስጥልን። ብዙ ባላበራችሁ እግዚአብሔር ይባርክልን። የኢትዮጵያ ሕዝብ ሰላም ያርግልን፣ ሀገራችን ሰላም ያርግልን። ከዚህ ቀጥዬ ትራንዚትን እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። በእውነቱ እየረዳለው፣ አሁንም እርዳታው እንዳይለየን፣ ምንጊዜም ከዶክተር ብንያም ሆነው እንዲረዱን ስለ እግዚአብሔር ብለን እንለምናቸዋለን። ከዚህ ቀጥለውም ዘማሪት ፋንቱ በእውነቱ ባለፈው መርቀን ተጫውተን የላክናት ዛሬ አገኘናት። መጣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ። እግዚአብሔር ይባርክሽ። አንቺ የተባረክሽ ሆኜ በእውነቱ እየረዳሽን ነው፣ ወንድማችን እየረዳሽ ነው። እግዚአብሔር ይባርክሽ። የተባረኩ የሆኑ ቤተሰቦችሽ በሙላው ክቡር ውድ ባለቤትሽ ሰላም ያርጋቸው፣ ጤናቸው ይስጣቸው። አንቺ ዕድሜ ይስጥሽ። እግዚአብሔር ይስጥልን። ቅድሚያ ለክቡር ዶክተር ብንያም በለጠ ለክቡር ወይዘሮ ሌኒ እንደ ዘማሪ እዚህ ለተገኛችሁ እንግዳ ሚዲያ ባለሙያዎች ክብር ይገባችሁ። በዚህ አጋጣሚ እኔ የመቄዶንያ አረጋውያን እና ሆማን መርጃ አባል ተጠቃሚ ነኝ። ጥሩ ለውጥ አምጥቻለሁ። አሰንድምታዊ ነው። ይህ ማህበር እጅግ ግዙፍ ኢንተርናሽናል ማህበር ማለት ይቻላል። ምክንያቱም ካደረገው አድራጎት ስታዩ አንድ ትልቅ ምሳሌ በጎ አድራጎት ማህበር ስላችሁ ማዘር ተሬዛ ወደ ኢትዮጵያ የመጣችው በኃይለ ሥላሴ ዘመነ መንግስት ነው። በ1965 ዓመተ ምህረት በኢትዮጵያ በወሎ ራያ ደርግ ሲገባ ያን ሰምታ መጥታ አይታ ባይኗ ወዲያውኑ አሜሪካ አስተላልፋ እርዳታ እንዲደርስ አድርጋ የብዙ ሰዎች ተርፏል። ከዛ ይህንን ቦታ ስድስቱ ጋር ያለውን ኃይለ ሥላሴ በ1965 ነው ቦታውን የሰጣት እና አሁን ባለፈው 50ኛ ዓመቱ ተከብሯል። ይሄ ትልቅ ግዙፍ ድርጅት እንኳ ማለት ነው በዚህን 51 ዓመት ውስጥ የዚህን ማህበር ያህል ቅርንጫፍ አላበዛም። እንግዲህ 27 በዚች የተወሰነ ቢያንስ ከ10 ዓመት 12 ዓመት ሊሆን ነው። በዛ ይበት ይህን ግዙፍ ቅርንጫፍ ግዙፍ ድርጅት መስርቶ 27 ቅርንጫፍ አፍርቷል። እንደገና ትልቁ ነገር መንግስት በተለያየ ቦታ ኢንጂነሮች አሉ፣ ዶክተሮች አሉ፣ ከፍተኛ የጦር መኮንኖች አሉ። እነዚህ ሁሉ በየቦታውና በየጎዳና ወድቆ የነበሩ ብዙ ህይወታቸው ያለፈም አሉ። ሰብስቦ ላለችው ህይወታቸው ቀሪ ህይወት በጥሩ ሁኔታ እንዲኖሩ አድርጓል። መጎስ የማይችሉ ህሙማኖች አሉ። ያለ ዳይፐር መጠቀም የማይችሉ ህሙማኖች አሉ። ጭራሽ ካልጋቸውም ላይ ያልጋ ቁራኛ የማይንቀሳቀሱ አሉ።
ይህ ለቤተሰብ እንኳ ይከብዳል አይደለም? ለአንድ በጎ አድራጎት ማህበር ይሄ ድርጅት ለኢትዮጵያ ሕዝብ ከየትኛውም መንግስት በላይ ውለታ የዋለ ማህበር ነው። ስለዚህ ይሄ ማህበር ደግሞ ባጀት የለውም። የራሱ ሕዝብ ነው ባጀቱ፣ የሚጠባበቀው ከሕዝብ ነው። እና ማንኛውም ኢትዮጵያ በሀገር ውስጥም የሚኖር በውጭም ያለ ኢትዮጵያ ይህንን ማህበር መተባበር ማለት ወገኑን ተንከባከበ ማለት ነው። ትልቅ ትልቅ አስተዋጽኦ ማድረግ ማለት ነው። ይህን ተገንዝቦ ማንኛውም ኢትዮጵያዊ በሀገር ውስጥ ያለ በውጭም ያለ ኢትዮጵያዊ ለይህ ማህበር አስፈላጊውን ትብብር ማድረግ አለበት። እኛን ነው ማየት ያለበት፣ ማህበር ውስጥ ያለውን አረጋውያንና ህሙማን ነው። በአሁኑ ሰዓት ዶክተር ቢንያም እንደገለጹት ብዙ በቤተ ክርስቲያን ዙሪያ ብታዩ፣ በየጎዳናው ብታዩ አረጋውያን ትልልቅ ለሀገራቸው ውለታ የዋሉ ማንም ፈቃጅ የሚፈቅዳቸው አጥተው ወድቀው ይገኛሉ። እኒህን ግን ይሄ በጎ አድራጎት ማህበር በመኪና እየዞረ ከያሉበት እያነሳ እያመጣ አሁን ጠቧል ቦታው። ይህም አላለቀም። እንደ ዶክተር ቢንያም እንደገለጹት ቢያንስ 1.7 የሚያስፈልገው ትልቅ ነው። ይሄ አልቆ እንኳ ብዙ ይይዛል። አሁን ያለውን ቦታ የተዘጋጀውን ተሞልቷል፣ ሞልተናል። እና ይህንን ተገንዝቦ የኢትዮጵያ ሕዝብ ለዚህ በጎ አድራጎት ማህበር ከፍተኛ ርብርብ ማድረግ አለበት። እባካችሁ የኢትዮጵያ ሕዝቦች፣ ይህ ማህበር በጀት የለውም። ባጀቱ የኢትዮጵያ ሕዝብ ነው። እና ያላችሁን ሁሉ ትኩረት ወደዚህ አድርጉ። ትልቅ ነገር፣ ትልቅ ለኢትዮጵያ ሕዝብ ውለታ ያለው ማህበር ይህ ማህበር ነው። አመሰግናለሁ። አባ መርቁና አመስግኗል። በጎ አድራጎት ለሁሉም ተቀበሉ፣ ለሁሉም ተቀበሉ፣ ለሁላችን ተቀበሉ። ደሚያን ሰላምን ያመመው የሆነ ብስሚላህ ተቀበሉ። የተቀበሉ ብስሚላህ ረህማን ረሂም። አዎ አላህ እንዲቀበላቸው አላህ ያበል፣ አላህ እንዲቀበላቸው አላህ ያበል፣ አላህ እንዲያስፋፋቸው አላህ ያበል። አላህ ጀዛአቸው ረህም ብስሚላህ ረህማን ረሂም። ጀዛአቸው በአላህ አገኝቶ እንዲሰፉ አላህ ያበል፣ እንዲሰፉ አላህ ያበል። ጀዛአቸው በአላህ በእግዚአብሔር አገኝቶ አግኝቶ እንዲከድሙ እንዲከድሙ እነሱም ባጀት አላህ ሰጥታቸው እኛም ብስሚላህ ረህማን ረሂም። አዎ በደጉ አድራጎት በደጉ አድራጎት ሰርቶ እኛም ብስሚላህ ጥሎታ ያደረግነው ብስሚላህ የለማን ገዳም አድርጎ ብስሚላህን እንዲተዋወቅ እንዲተዋወቅ የሆነ ሩህ እንዲተዋወቅ የሆነ ሩህ አላህ ያድርጋል። ብስሚላህ ረህማን ረሂም። አላህ የወለዳችሁ ይባረክ፣ የተመኛችሁ ሁሉም ይሙላላችሁ፣ የተመኛችሁ ሁሉ ይሙላላችሁ። ኢትዮጵያም ሰላም ትሁን። ብስሚላህ ረህማን ረሂም። አላህ ይመስገን። ከዚህ ሁሉ ደረጃ ያረቁ በዚህ ሁሉ ያበቃኝ እነሱ ናቸው። አላህ ጀዛቸውን ይክፈለን። ኢትዮጵያ ሕዝብ ደግሞ አይጥለን፣ እንዲረዳብ፣ እንዲያበላ፣ እንዲያጠጣ አላህ ያ ረህም ረሂም ያ ረህም ረሂም ያ ረህም ረሂም።
አባህ ጀዛችሁ ይፈላችሁ ተፋታችሁ ይጠብቃችሁ ለዚህ ሙያችሁ ደግሞ ትልቅ ነገር ያደርግላችሁ አባህ አባህ ምንድነው ሰለ ማለት ነው አሜን ደማ አባህ ያዳ ምን ቆያ አለሽ ተሰማኝ ዲጫው አልተጣው እሻሪ ነው ነው ደግሞ ያላታ መታታ ይጣዱን አባ ይላካይ አባ መዳሃላለም ዋኒ የታጠው ተጠባራ ዱደራ ባላላ ተይሁን አሜዳቲ አሜሳ አደበ ይሄንረት ይሄን ሳደበ አያ ሳታት እና ሳይሳተን ኢትዮጵያ ነጋ ህይወት ይሽን ቦክ ድድረስ ለያከ ባንድ ኢትዮጵያ አላሜሽ ምስታው ወጥይ ይያሉ ይለዋ አንዴ ምቅርቅ ያሰባለች አረጋ ምርቃት በኋላ አይነገርም ነበር የመቄዶንያ ማህበራዊ ገጽ ስስሮች አሉ የመቄዶንያ የራስ ለምሳሌ ዩቲዩብ አለን ፌስቡክ አለን ቴሌግራም ቲክቶክ አለን እና እነዚህንም ያው ሰብስክራይብ ሼር እና ፎሎ አድርጉ የመቄዶንያ ነው የመቄዶንያ የራስ ነው የሁሉ ኢንቨስት ስማቸው መቄዶንያ ነው መቄዶንያ የሚደርሱቻችንን እኛንም እንደዚሁ ፎሎ ሰብስክራይብ ሼር በማድረግ አድርጉ ቻርሳ